ሄሎ ሄሎ ማ ፒፕል አር ባክ። ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። እንደምን ዋላችሁ? እንደምን አደራችሁ? እንደምን አርፍዳችሁ? እንደምን ናችሁ? ዛሬም በአዲስ ቪዲዮ ተመልሰን መተናል። ምንም አይደረግ መተናል። ላስት ቪዲዮ ታችሁታል ብዬ አስባለሁ። ወዳችሁታል፣ ተዝናንታችሁበታል ብዬ አስባለሁ። ይህን ደግሞ ተዝናንበታላችሁ፣ ትወዱታላችሁ ብዬ አስባለሁ። አዲስ የተለቀቀ የዜማስ ፍቅር የታለሽ የታለሽ ፍቅር የታለሽ የሚለው ልጅ ማለት ነው። እሱ ልጅ አዲስ ዘፈን ለቋል። ርዕሱ ምን ነበረ? ትዝታ ትዝታ ነው። ትዝታ ነው ከተለቀቀ አንድ ቀን ወይም ሁለት ቀን ይሆነዋል። ወደ ሪያክሽኑ ንግባ። ብዙ ወሬ እናብዛ። ሰብስክራይብ ያላረጋችሁ ሰብስክራይብ አድርጉ። ሰብስክራይብ ያረጋችሁ ደግሞ ላይክ አድርጋችሁ ሼር እንደረሳ ኮሜንት ጻፉልኝ። ያላችሁ ሀሳብ የፈለጋችሁትም አሉ፣ ስደቡኝ ከፈለጋችሁ። ትዝታ አያማለማል ምድር ሮብ ፕሮዳክሽን የሚባለው ነገር በጣም የምወደው ፕሮዳክሽን ውስጥ አንደኛው ነው። ምር የሆነ ሎጓቸው ራሱ የሌለ ነው የሚያምረው። የሚሰሯቸው ክሊፖች ደግሞ በቃ ሲኒማቲክ ሆኑ በጣም ማለት ነው። ሲኒማቲክ እንትናቸው ይለያል። አሁን ለምሳሌ የፈርሃኖቪች ማለት ነው ሱ ምን ነበር ርስ እንለያይ ነው አንድ ላይ ምናምን ብቻ የእሱ ዘፈን ላይ ያለው ክሊፑ በቃ የሌለ የሚለይ ነው። ይሄኛው ደግሞ አንደኛው ናል ብዬ አስባለሁ። እኒያው ሮ ፕሮዳክሽን እውነት ከእነዚህ ጋር አንድ ክሊፕ ሲቀርሱ አብሬያቸው ውል ደስ እንደሚል በጣም ነው ፈልገው ማለት ነው። በጣም የሚመቸኝ ፕሮዳክሽን ቢኖር ሮብ ፕሮዳክሽን ነው። ከዛ ደግሞ ታደሰ ማስረሻ ካሜራማን በጣም ነው የሚመቸኝ። ግን ከሮብ ፕሮዳክሽን ጋር አብሬ ቡል በቃ ቪዲዮ ሲቀርጹ ምንም ይሁን ምንም ብቻ አላቅም። ብቻ ግን ቪዲዮ ሚውዚክ ክሊፕ ደግሞ በተለይ ሲቀርጹ አብሬያቸው ውል በጣም ነው የምፈልገው። እባካችሁ ሮብ ፕሮዳክሽን ጋር ሊደርስ ሼር የምትለን በተን ተጫ ነው አፍጥኑት። ምድረው ጠብቁት ለሮብ ፕሮዳክሽን እኔም ጠይቃችኋለሁ። በቃ ነት አሁን እንዲሁም ቭሎግ መስሪያ እንትን ነው አብሬያችሁ ልስራላችኋል እጅ ከፍዬም ቢሆን እሰራለሁ ከእነሱ ጋር የምር በጣም ነው የሚመች። ምንድን የገዛ መጠጥ ያይደስታ ጊዜ የማይገኝትም ያስረኛ ፍቅር አይለገኝም ያክፉት ትዝታሽ አይለገኝም
ከዘፈኑ በላይ ግን ክሊፑ ማለት ነው በጣም የተሰራው ነው ይለን የተመቸኝ ማለት ነው። የሆነ እንትን ራሱ ዘፈን ነው ብለህ አታስብ። ሀሳብ ያለው በቃ ታሪኩ በደንብ ተሰርቷል። ሙሉ ታሪኩ ነው በቃ ዘፈኑ ያለው ታሪክ ሙሉ ነው የተሰራው። ሙሉ ሙሉ ማለት ነው ቁጭ ቁጭ ነው የተደረገው። በጣም ምንም ለማስረዳትም ለመረዳት የሚከብድ ዘፈን አይደለም። ሮቤል ብርሃኑ ማን ያንተን አካውንት በቃ ፈልጌ ነው እንደ አዛ ማድረግ ሽወቅ ትዝታ በጣም የተመቸኝ ዘፈን ነው። አርቲስት ሳሙኤል ተፈሪ ነው። ዳይሬክተር ሮቤል ብርሃኑ ያው ሮብ ፊልም ነው። ሲኒማቶግራፊም ራሱ ነው። ከለር ግሬዲንግ አቢ ስ ኤዲቲንግ ማን ኤዲት ዳግማዊ ኃይለ ሥላሴ ጋር ነው ሚዚክ ፕሮዲስ ነው። እሺ በጣም አሪፍ ነው። ማርያም በጣም የተመቸኝ ይል ነው ደስ የሚለው ብሪዝ ስቱዲዮ ኤሪክስ ምናምን ነገር የማን እንደሆነ አይታወቅም፣ ግን ይሌለ በጣም ደስ የሚለው ከእንትኑ በላይ ማለት ነው፣ ከዘፈኑ በላይ ካዳመጥኩት በላይ ክሊፑን ተመስጬ ያየሁበት ነው። ደስ የሆነ አጭር ፊልም ራሱ ይወጣል ለብቻው ማለት ነው። ምን አይነት ታሪክ እንዳለ ይሌለ ደስ የሚለው ተመችቶኛል። ዜማስ እንግዲህ ዜማስ በሚለው ነው የምናውቀው ብዙዎቻችን። ዜማ ነው ዜማስ በሚለው ነው የማውቀው። በጣም ደስ የሚል ሙዚቃ ነው። እንግዲህ እስካሁን ድረስ ባለ ይሄ ተመችቶኛል። ከፍቅር የታለሽ በላይ ደግሞ ፍቅር የታለሽ ላይ ራሱ ያለው ክሊፕ እኮ ትርጉም ያለው የሚሆናላ የሆን ነገር የሚገልጽ ነው የሚያስረዳ ዘፈን። ይሄኛው ደግሞ በቃ በትክክል የሆነ ፓርት እንደውም የተመቸኛል። ድልድይ ውስጥ የሚሰርቅ የሚከበርበት የሚከዳ የሚፈቀርበት ምናምን ያለ ፓርት በጣም ተመችቶኛል። ደስ የሚል እንትን ነው አገላለጽ። ክሊፑ ደግሞ በቃ ክሊፑ ዩኪልዲት ና ዩኪልዲት እና ደግሞ ግጥምና ዜማው በቃ አሪፍ ነው። ምንም እንከን የሚወጣለት አይደለም። ብቻ ተመችቶኛል። ሮብ ፊልምስ ግን አንድ ቀን አብረን እንሰራለን፣ አይቀርልንም ማለት ነው። ተገደንም ወደንም እንሰራለን። የዛሬ ቪዲዮ ይህን ይመስላል። ከወደዳችሁ ከተመቻችሁ ደግሞ ሰብስክራይብ የሚለውን በተን ተጫኑ። ላይክ እንዳይረሳ፣ ሼር አድርጉ ደግሞ ለሮብ ፊልም ይደርሰው ይሄ ነገር። ሮብ ፕሮዳክሽን ደግሞ ያላችሁ ሀሳብ ኮሜንት ጻፉልኝ። ለቀጣይ ቪዲዮ እስክንገናኝ ድረስ ፒስ።